ጤና ይስጥልኝ የተከበራችሁ የህብር ሬዲዮ አድማጮች፣ እለቱን የህብር ሬዲዮ ዜናዎችን እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገላንም። በቅድሚያ አርዕስተ ዜና፣ ህወሓት በተስፋ መቁረጥ ሞርታር መተኮሱ የተኩስ አቁም ጥሪ መቅረብ የጀኔራሉ አስተያየት፣ በእስራኤል በትውልደ ኢትዮጵያውያን ላይ ዘረኝነት የውጊያው መቀጠል፣ የተባበሩት መንግስታት ድርጅት ምላሽ፣ በኦሮሚያ ብሔር ላይ ያነጣጠረው ጥቃትና ሌሎችም ዜናዎች ያሉን፣ ዝርዝሩን እንሆ። በደብረ ታቦር ከተማ ላይ ከባድ መሳሪያ ጥቃት የፈጸመው ህወሓት ተጨማሪ ጥቃት እንዳይፈጽም ከፍተኛ የማጥቃት እርምጃ እየተወሰደበት መሆኑ ተገለጸ። በጥቃቱ የተገደሉ 5 የአንድ ቤተሰብ አባላትና 2 በከባድ የቆሰሉ ይገኙበታል። በአማራ ክልል ደቡብ ጎንደር ደብረ ታቦር አካባቢ በነበረው ውጊያ ከፍተኛ ውድቀት የደረሰበት ህወሓት በህዝብ ላይ የበቀል እርምጃ ለመውሰድ 4 ከባድ መሳሪያዎችን ወደ ሰላማዊ ሰዎች ደብረ ታቦር ከተማ ላይ የተኮሰ ሲሆን የአንድ ቤተሰብ 5 አባላትን ሲገል 2 ሌሎችን በከባድ ማቁሰሉ ታውቋል። የደብረ ታቦር ከተማ አስተዳደር ተቀዳሚ ከንቲባ ወንዴ መሰረት ዛሬ ማምሻው እንደገለጹት በጥቃቱ በቤት ውስጥ የነበሩ 5 ሰዎች ላይ የሞት፣ በ2 ሰዎች ላይ ደግሞ ከባድ ጉዳት እንደደረሰ ያረጋገጡ ሲሆን የግለሰቦች ቤትም በተተኮሰው ከባድ መሳሪያ ሳቢያ መውደሙን ገልጸዋል። 1 ህፃንን ጨምሮ በጥቃቱ የተገደሉት 3 ሴቶችና 2 ወንዶች ሲሆኑ ሁሉም የአንድ ቤተሰብ አባላት መሆናቸውን ገልጸዋል። ዓለም አቀፉ ማህበረሰብ ንጹሐን ኢላማ አድርጎ ጥቃት እየፈጸመ የሚገኘውን አሸባሪውን ህወሓት እንዲያወግዝ ጥሪ ያቀረቡት የከተማ አስተዳደሩ ደብረ ታቦር ከተማ በተረጋጋ ሁኔታ ላይ እንደምትገኝ፣ ሰርጎ ገቦች ወደ ከተማው እንዳይገቡ አካባቢውን በመጠበቅ ህዝቡ እያደረገ ያለው አኩሪ ተግባር አጠናክሮ እንዲቀጥል ማሳሰባቸው ታውቋል። ይህ በእንዲህ እንዳለ የከባድ መሳሪያውን ጥቃት ተከትሎ በከተማው ህዝቡን ለማረጋጋት ሰሞኑን ሲያደርጉ እንደቆዩት ሁሉ ወጣቶች በተደራጀ መንገድ የተንቀሳቀሱ ሲሆን ህወሓት ተጨማሪ የከባድ መሳሪያ ጥቃት እንዳይደርስ በግንባር የተሰለፈው ኃይል የተጠናከረ እርምጃ እየወሰደ ሲሆን ህወሓት ከባድ መሳሪያዎቹን እንዳይማረኩ ለማድረግ ሽሽት መጀመሩም ታውቋል። በአካባቢው በነበረው ውጊያ የአማራ ፋኖ ሳይቀር ታንክ በክላሽ መማረካቸውን የሚገልጹት እነዚሁ ምንጮች ህወሓት በርቀት ወደ ከተማው በቀጥታ የተኮሳቸው 4 ከባድ መሳሪያዎች ህዝቡን ለመጉዳት ያለመ፣ በቀጥታ ከአማራ ጋር ሂሳብ እናወራርዳለን የሚሉትን በተግባር እየዋሉ መምጣታቸውን የሚያሳይና ተስፋ መቁረጣቸውን የሚያመለክት መሆኑ ተገልጿል። ህወሓት የመከላከያ ሰራዊቱ ከትግራይ ከወጣ በኋላ ህወሓት በአማራና በአፋር ክልል ላይ በከፈተው ጥቃት አፋር ጋሊሶ ላይ በአንድ ትምህርት ቤት ውስጥ የተሰባሰቡ ህጻናትና ሴቶች ላይ በከባድ መሳሪያ አማካኝነት በወሰደው ጥቃት ከ200 በላይ ንጹሐን ሲገደሉ፣ ሰሞኑን የእንግሊዙ ቴሌግራም ጋዜጣ እንዳጋለጠው በሰሜን ወሎ አካባቢ አጋምሳ ተብሎ የሚጠራውን አንድ መንደር ህወሓት በከባድ መሳሪያ ሙሉ ለሙሉ ከነነዋሪዎቹ ማውደሙን ገልጿል። መንደሯ ከአፋር ክልል ጥቂት ኪሎ ሜትር ርቀት ላይ የምትገኝ ሲሆን ቴሌግራም የተሰኘው ጋዜጣ በዘጋቢው አማካኝነት ባደረገው ምርመራ ከአካባቢው ወደ ደሴ የተፈናቀሉ ንጹሐን ዜጎች በማነጋገር የጦር ወንጀል መፈጸሙን ጭምር መዘገቡ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ይህ በእንዲህ እንዳለ ቀደም ሲል ጠቅላይ ሚኒስትሩን ጨምሮ ህወሓት ከባድ መሳሪያ እንደሌለው ተደርጎ ሲነገር የነበረውን ወቀሳን በተመለከተ የብልጽግና ፓርቲ ዛሬ ለማስተባበር ሞክሯል። ብልጽግና ፓርቲ በማህበራዊ ገጹ እንዴት ይረሳል ብሎ እንደጠቀሰው ጁንታው በእርግጥም ንፋስ ላይ የተበተነ ዱቄት ሆኗል። አሁን እያወካ ያለው ብናኙ ነው። እሱንም እንዴት ማስታገስ እንዳለባቸው ውድ የኢትዮጵያ ጦር ጠበብቶች መፍትሄውን ያውቁታል። ትላንት የዘረፈው ሚሳኤል ታጥቆ ላሸነፈውን ጦርነት ዛሬ ቆሞ ጠብቀኝ መሳሪያ ወልውሎ ኢትዮጵያን አፈርሳለሁ እያለ ሲዝት እንደማየት የሚያስገርም ነገር የለም በማለት ከ9 ወራት በፊት ተከዜ በረሃ ላይ ልክ እንዳስገባ ነው አመራሮቹ እንደ ካሮት ከአፈር ውስጥ ተቆፍሮ እንዳልወጡ ነስባት ንጋ ታዝሎ በቃሬዛ ቋጥኝ ውስጥ እንዳልተገኙ እነ አባይ ወልዱ እኔ አብዱላሂ ሀሰን ነኝ እንዳላሉ ዲያስፖራ ደጋፊዎቻቸው በየአውሮፓና አሜሪካ ከተሞች ሲንደባለሉ እንዳልከረሙ ያ ሁሉ ተረስቶ የተበተነው ዱቄት አለሁ አለሁ እያለ ሲፎክር ማየት ጉድ ያስብላል ሲል ብልጽግና ፓርቲ ራሱን ለመከላከል ሞክሯል። በኢትዮጵያ ውስጥ ከትግራይ ክልል ጋር በተያያዘ ላለፈው 9 ወራት የዘለቀው ጦርነት በአስቸኳይ እንዲቆም ሲል የተባበሩት መንግስታት ጥሪ አቀረበ። የድርጅቱ ዋና ጸሐፊ የሆኑት አንቶኒ ጉተሬች ዛሬ በኢትዮጵያ ጉዳይ በተመለከተ በወዳጆ የትስስር ገጻ ቸው ላይ እንዳጋሩትም በኢትዮጵያ ውስጥ እየተካሄደ የሚገኘው ግጭትም የጸብ አጫሪነት እንቅስቃሴዎች በአስቸኳይ እንዲቆሙ ሲሉ ጥሪ አቅርበዋል። ዋና ጸሐፊው ጉተሬች በዚሁ ጥሪያቸው ላይ ለሰብአዊ እርዳታ አቅርቦት የተዘረጉ መንገዶች ያለ አንዳች ገደብ ተደራሽነት እንዲኖራቸውም፣ በኢትዮጵያ ውስጥም ላለው ችግርም ኢትዮጵያ ሰራሽና መራሽ የሆነም የፖለቲካዊ ምክክር መድረክም በአስቸኳይ እንዲፈጠር እጠይቃለሁ
አልተሳካሁም ብለዋል። የተናጠል የተኩስ ስምምነት አድርጎ ያልተሳካለት የኢትዮጵያ ፌደራላይ መንግስት ለአንቶኒ ጉተሬዥ እስካሁን ድረስ የሰጠው ምላሽም አልታወቀም። ይበዚህ እንዳለ አሁን በኢትዮጵያ ውስጥ የተከሰተውን ውጥረትና ችግርን በተመለከተ በቀድሞ በኢትዮጵያ የአሜሪካ አምባሳደር የነበሩት አምባሳደር ዴቪድ ሺን በሰጡት አስተያየት ህወሓት በአሁኑ ወቅት በአማራ በአፋርና በኤርትራ በኩል ያለውን እንቅስቃሴውን አቁሞ ወደ መወያየት የሚመጣ ባለመሆኑ የእርቀ ሰላም ሂደቱ በቅርቡና በቀላሉ ይፈጸማል ብለው እንደማይገምቱ አምባሳደር ሺን ተናግረዋል። ሰሞኑን ለእርቀ ሰላም ጉዳይ ወደ ኢትዮጵያ የመጡት የአሜሪካ ፕሬዝዳንት ጆ ባይደን ልዩ አማካሪ የሆኑት አምባሳደር ጄፍሪ ፌልስማን ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር ባደረጉት ውይይት ላይ አሜሪካ በህወሓት ላይ ጫና እንድትፈጥር አቶ ደመቀ ለአምባሳደር ጄፍሪ መናገራቸው ይታወሳል። ብርጋዴር ጀነራል ተፈራ ማሞ በተለያዩ አቅጣጫዎች እየተመታ የሚገኘው የአሸባሪው የህወሓት ኃይል ሊቀጥል የማይችልበት ደረጃ ላይ ደርሷል አሉ። ምክትል ኮሚሽነሩ የዘረፉትን ይዘው እንዳይወጡ ይደረጋል ብለዋል። በሽብር የተፈረጀው ትህነግ ህወሓት ቡድን በአማራ ክልል ወረራ ከጀመረ አንስቶ በተደጋጋሚ በመምታት እንዲዳከም የማድረግ ስራ መሰራቱን የአማራ ልዩ ኃይል ዋና አዛዥ ብርጋዴር ጀነራል ተፈራ ማሞ ገልጸው ወደ ጋይንት አቅጣጫ ያቀናው የጠላት ስብስብ በተለያዩ አቅጣጫዎች መመታቱን፣ በየቦታው በደረሰበት ምት ሊቀጥል በማይችልበት ደረጃ መዳከሙን፣ ወደፊት የመገስገስ አቅሙም ተገድቧል ብለዋል። አሁን ወደ ማጥቃት እንደጀመሩ በየደረጃው እየተዳከመ ነው። አሁን ወደ ውስጥ የገባው በተለያዩ ቦታዎች ገጥሞታ ነኝ ከመጀመሪያው። ለምሳሌ አሁን ወደዚህ ወደ ጋይንት አቅጣጫ የመጣው ኃይል ግዳን ላይ የተወሰነ ውጊያ ገጠመው። እንደገና ቀበሮ ሜዳ የሚባል አካባቢም ተመሳሳይ ተመታ። ከዚያ ዘቢጥ ላይ ለአምስት ቀን በተከታታይ ተገቶ ተመትቷል። ከዛ በኋላ ነው እንግዲህ ወደዚህ ወደ ጋይንት አቅጣጫ የወጣው። ይህ ኃይል አሁን በየቦታው በደረሰበት ምት ወደፊት ሊቀጥል በማይችልበት ደረጃ ላይ ደርሷል። ጠላትን በአጭር ጊዜ ለማጥፋት የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ በቅንጅት እየሰሩ መሆናቸውን ያብራሩት የአማራ ክልል ልዩ ኃይል አዛዡ በየደረጃው ያሉ የመንግስት የስራ ኃላፊዎችም ግንባር ድረስ በመሰማራት እየታገሉ ናቸው ብለዋል። ብርጋዴር ጀነራል ተፈራ ማሞ አያይዘውም የሽብር ቡድኑ ዋነኛ ዓላማ የአማራን ህዝብ መበቀል፣ ዘረፋ መፈጸምና ጠላቴ ብሎ የፈረጀውን አማራን ማዳከምና ኢትዮጵያን ማፍረስ መሆኑን ጠቅሰው ወራሪው ቡድን የህዝቡን በሬ፣ ፍየልና በግ እያረደ ሲበላ፣ ጎተራ ዘቅዝቆ እህል ሲጭንና ሁሉን አቀፍ በደል ሲፈጽም በተግባር መታየቱን ገልጸዋል። ይህ ቡድን እያለ ሀገር በሰላም እንደማይቀጥል ያነሱት ዋና አዛዡ ዳግም እንዳይነሳ ተደርጎ መመታት አለበት ያሉ ሲሆን፣ ጦርነቱ ህዝባዊ ነው፣ አሸባሪ ቡድን ህዝብ አሰልፎ እንደመጣ ሁሉ እንደ ህዝብ እየተዋጋን ነው ብለዋል። ቡድኑ ከገባበት አካባቢ እንዳይወጣ ህዝቡ በሁሉም መንገድ መሰናክል መፍጠር አለበት ብለዋል። የአማራ ክልል ልዩ ኃይል ረዳት አዛዥ የሆኑት ኮሚሽነር ቢሰጥ ጌታውን በበኩላቸው አሁን የገባው ኃይል መውጣት የለበትም፣ ወደ አገሩ ሊመለስ አይገባም፣ መሬታችንን የረገጠ ኃይል በዚያው መቀበር አለበት ያሉ ሲሆን፣ በቂም በቀል ዘርና ሀብት ለማጥፋት የመጣ ቡድን መውጣት የለበትም፣ ከተቻለ መያዝ፣ ካልተቻለ ደግሞ መውደም አለበት ብለዋል። ሰራዊቱ ከውጊያ በላይ ፈታኝ የሆኑ ተፈጥሯዊ ነገሮችን በመቋቋም የተጋረጠበትን አደጋ ለመቀልበስ ያለ እረፍት እየሰራ መሆኑን ገልጿል። ወደ ደቡብ ጎንደር የገባው ኃይል መውጫ መግቢያው እንደተያዘ የገለጹት ምክትል ኮሚሽነሩ አሸባሪው የህወሓት ቡድን ከአማራ ህዝብ ዘርፎ ሊወጣ የጫነባቸው በመቶዎች የሚቆጠሩ ተሽከርካሪዎችን በጋይንት መስመር ይዞ መቆሙንም ጠቅሰዋል። የአማራ ህዝብ አዋርዶ የሚወጣና የሚቀር ጠላት የለም፣ ሁሉም በየደረሰበት ጠላትን መደምሰስ አለበት ሲሉ ለህብረተሰቡ ጥሪ አስተላልፈዋል። ይህ በእንዲህ እንዳለ ሰሞኑን በህወሓት ላይ በተወሰዱት የተጠናከረ የመልሶ ማጥቃት እርምጃ ከመከላከያ ሰራዊቱ የአማራ ልዩ ኃይልና ሚሊሻ በተጨማሪ ፋኖና በተለያዩ ደረጃ ራሳቸውን ያደራጁት የአማራ ፋኖ ወጣቶች ከፍተኛ ተጋድሎ ማድረጋቸው የተገለጸ ነው። በርካቶች ቃል በተገባው መሰረት የማረኩትን መሳሪያ ለግላቸው ማድረግ ጀምረዋል። ትላንት በደቡብ ጎንደር የተለያዩ አካባቢዎች፣ በወልቃይት ማይጠብሪ ግንባር ጭምር ህወሓት ሽንፈት እየደረሰበት እንደሆነ መረጃዎቻችንን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በኢትዮጵያ ትግራይ ክልል ውስጥ በሰላማዊ ዜጎች ላይ የተለያዩ የወሲባዊ ጥቃቶች በእንደ ጦር መሳሪያነትም የመንግስት ኃይሎች እየተጠቀሙ ነበር የሚለው የአንዳንድ ምዕራባውያን ሚዲያዎችም በበቂ ማስረጃ መረጋገጥ እንደሚገባው ዓለም አቀፍ ድርጅቶች አስታወቁም። ከኢትዮጵያና መሰል አገራት ጋር የተለያዩ ግንኙነት ያላቸው መንግስት ያልሆኑ ተቋማት በቅርቡ በበይነመረብ አማካኝነት ያካሄዱ ስብሰባን በተመለከተም ዲያስፖራ ፖለቲክስ ያገኘው መረጃን እንዳመላከተው በመሰረተ ሀሳብ ደረጃም ጦርነትና ግጭት ሲካሄድ የሰብአዊ ጥሰቶች ሊኖሩ እንደሚችሉም ከግንዛቤ ውስጥ በመክተት ነገር ግን ከትግራይ ክልል ቀውስ ጋር በተያያዘ የጅምላ ጾታዊና ወሲባዊ ትንኮሳ ተደርጓል የሚለው ተጨባጭ ማስረጃ ለማቅረብ እንደሚገደዱም ተሰብሳቢዎቹ ተናግረዋል። በተባበሩት መንግስታት የሴቶች ጉዳይ ተወካይ፣ የተባበሩት መንግስታት የልማት ፕሮግራም ዩኤንዲፒ ተወካይ፣ በተባበሩት መንግስታት የእርዳታ ፕሮግራም ተቋም
UNFPA በተባበሩት መንግስታት የአካል ጉዳተኞች መብት ተቋም OHCR የዓለም አቀፉ የስደተኞች ተቋም IOM በኢትዮጵያና በአካባቢው ተወካዮች ያካሄዱት ስብሰባ ላይ በትግራይ ክልል ውስጥም ከኢትዮጵያና በኤርትራ ወታደሮች አማካኝነት በሰላማዊ ዜጎች ላይ ወሰባዊ ትንኮሳ ተፈጽሟል በተባሉ የጾታ ተኮር የጅምላ የጥቃቶችና ጾታዊ ትንኮሳዎችም እንደ ጦር መሳሪያነት የመጠቀም እርምጃን በተመለከተም የነጠረ በማስረጃ የታገዘ መረጃ እንደሌላቸው የIOM ተወካይና ስብሰባውን የመሩት ማሪን አቼንግ አጠቃላይ ውንጀላውን በገለልተኛ ወገን መጣራት አለበት ሲሉም ለተሰብሳቢዎቹም ተናግረዋል። የዓለም አቀፉ የሴቶች ጉዳይ በኢትዮጵያ በአፍሪካ ህብረትና ኢኮኖሚክ ኮሚሽን ተወካይ የሆኑት ሊታም ቻዊራም በበኩላቸው በሴቶች ላይ የሚደርሱ የጾታ ትንኮሳዎችም ዘገባዎችም አንዳንዴ ዓለም አቀፍ ትኩረትም ለመሳብ ሲባል ጥቅም ላይ እንዲውሉ አንዳንድ ነገሮችን እውነታነት እንዳለው ሊካድ አይገባም አንዳንዴም ትንሽ ጨው በመጨመር የማጣጣም ነገሮችም ስለሚታዩ ሁሉን ያቀርቡልን መረጃዎችን እንዳለ ማጣጣም የለብንም ብለዋል። UNFPA የኢትዮጵያ ተወካይ የሆኑት ዳንያም ጌል በበኩላቸው የተለያዩ ጋዜጠኞችም የተለያዩ ስሜት ኮርኳሪ ጥያቄዎችን እንደሚጠይቁ አውስተው ምን ያህል ሴቶች በትግራይ ክልል ውስጥም ተደፈሩ ምን አይነት ጥቃት ደረሰባቸው የሚሉት ጥያቄዎችም በማስረጃና በዝርዝር መቅረብ ይኖርባቸዋል ከዚህ አኳያም ከኢትዮጵያ ጉዳይ የነጠረ የጋራ አቋም ይኖርናል ሲሉም አስተያየት ሰንዝረዋል። የኢትዮጵያ የሰብአዊ መብት ኮሚሽን ኢሰማኮን በጋራም ለመስራትም ማቀዱን የተናገሩት የዓለም አቀፉ የአካል ጉዳተኞች መብት ተሟጋቹም ተወካይ ቻርልስ ናዲናም በጾታ ጥቃት ዙሪያም ቅድሚያ ማጣሪያ እንዲሰጠው የኢሰመጎን ማሰልጠንም እንደሚገባም አጽንኦት የሰጡ ሲሆን በዚህ አጋጣሚ ግን የጾታ ትንኮሳም ጥያቄ በቀጣይነትም ሊነሳ ስለሚችል አንድ ወሳኝ አቋም ሊያዝ ይገባበታልም ተጨባጭ መረጃ ማግኘትም አለብን ብለዋል። ከሚዲያዎችም ለመረጃዎቻችን ትክክለኛ ምንጭ ምን እንደሆነ የሚቀርቡ ጥያቄዎች ይኖራሉ ያሉት ሌታም ቺወራም ተገቢው መረጃም ከሌለን በጅምላ ሴቶች ተጠቅተዋል በትግራይ ክልል ደርሷል ለተባለው የሰብአዊና ጾታዊ ትንኮሳም በእጆቻችን ማስረጃ ሳይኖሩን እንደ ተባበሩት መንግስታት ተወካዮች ከኢትዮጵያ መንግስት ጋር መላተም አይኖርብንም ይህ አይነቱ ጉዳይ ልዩ ማጥራትም እውቀትም ይጠይቃል ያስፈልገዋል ምርመራውም ማጣራቱም ቢሆን እንደ ህዝብና ቤት ቆጠራ በየቤቱ እየተሄደም ስንት ሰው በዚህ ቤትም ይኖራል ማለት አይደለም በማለትም ምክረ ሐሳባቸውን ሰንዝረዋል። የUNFPA በኢትዮጵያ ተወካይ የሆኑት ዳንያም ጌልም በበኩላቸው ቀደም ሲል በድርጅታቸው ሰላማዊ መጠለያ ውስጥ ጥበቃ ሲደረግላቸው የነበሩ ሴቶችና ልጃገረዶች በኢትዮጵያ ወታደሮች ተወርረዋል የሚል ጥያቄም ከጋዜጠኞች በኩል እንደገጠማቸውና እርሳቸው ግን እንደዚህ አይነትም የመጠለያ ቦታ ስለመወረሩ አንደማያቁም ተናግረዋል። በትግራይ ክልል ሴቶች በጅምላ ተደፍረዋል ወሲባይ ጥቃትም ደርሶባቸዋል የሚለው ዜና የዓለም አቀፍ ማህበረሰብ አንኳር የመወያያ ርዕስ ሆኖ መሰንበቱ ይታወሳል። በደቡብ ጎንደር የተለያዩ አካባቢዎችና በሰሜን ወሎም የተጠናከረ ውጊያ ቀጥሏል። የወጣቶች ተሳትፎ ከፍተኛ መሆኑ እየተገለጸ ነው። በደቡብ ጎንደር ደብረ ታቦርን ለመቆጣጠር አቅዶ ያልተሳካለት ህወሓት ከጉና ተራራና ጋሽና ላይ በደረሰበት ከፍተኛ ሽንፈት ሳቢያ ሞርታር ተኩሶ ደብረ ታቦር ከተማ ላይ ሰላማዊ ሰዎች ላይ ጉዳት ያደረሰ ሲሆን በአሁኑ ወቅት በሚወሰደው ጠንካራ የመልሶ ማጥቃት እየሸሸ ባለው የህወሓት ጦር ላይ ከፍተኛ ጉዳት እየደረሰ መሆኑ ታውቋል። በሌላ በኩል በሰሜን ወሎ በሀብሩ ወረዳ የአረርቲና የሶዶማ ጀግኖች አሁንም አስደማሚ ጀግንነት በመፈጸም ህወሓት ተሻግሮ እንዳይሄድ ለማድረግ ከፍተኛ እንቅስቃሴ ያደረጉ ሲሆን ወጣቶች ቀላልና ከባድ መሳሪያዎችን እየማረኩ መሆናቸው ታውቋል። ከሰሜን ወሎ አካባቢዎች በአራት ወረዳዎች ላይ ህወሓት ሙሉ ለሙሉ ለቆ እንዲወጣ መደረጉን የሚጠቅሱት ወታደራዊ ምንጮች መከላከያ ሰራዊት የአማራ ልዩ ኃይል ሚሊሻ ብቻ ሳይሆን ገበሬውና ወጣቱ በተደራጀ መንገድ አካባቢውን ከመጠበቅ አልፎ የጦርነት እንቅስቃሴ ባለባቸው አካባቢዎች በግንባር ድረስ በመሰለፍ ሰፊ አስተዋጽኦ በማድረግ ደፈጣ ውጊያ ከፍተኛ ጀብዱ እየፈጸሙ መሆናቸው ታውቋል። ወጣቶች ዲሽቃ፣ መትረየስና ሌሎች መሳሪያዎችን ከመማረክ ባለፈ በተደራጀና በተናበበ መንገድ የአካባቢያቸውን ሰላም ለማስጠበቅ ከሚያደርጉት ጥረት ውጪ መከላከያ ሰራዊት የአማራ ልዩ ኃይል ሚሊሻና ፋኖ ውስጥ ሰርጎ ገቦች በአካባቢው እንዳያልፉ ለማድረግ ከፍተኛ እንቅስቃሴና እርምጃ እየወሰዱ ይገኛል። የህወሓት እንቅስቃሴ በሁለቱ አካባቢዎች ተስፋ የመቁረጥ እንቅስቃሴ ነው። በሰላማዊ ሰዎች ላይ ሞርታር እስከ መተኮስ መድረስ ህወሓት ከአማራ ህዝብ ጋር ችግር የለብኝም፣ ችግሬ ከስርዓቱ ጋር ነው የሚለውን ማታለያውን እንኳን ለማሰላሰል ጊዜ እንዳላገኘ የሚያሳይ መሆኑ እየተገለጸ ነው። በራያ ግንባርና በሌሎችም የሰሜን ወሎ አካባቢዎች ህወሓት በአሁኑ ወቅት የሚያደርገው እንቅስቃሴ ተመልሶ ወደ ትግራይ ለመውጣት የተለያዩ አማራጮችን እየተጠቀመ ሲሆን በአንጻ
በአንጻሩ በሚወሰደው ያጸፋ እርምጃ ከፍተኛ ማፈግፈግና ሽሽት ላይ መሆኑም የተገለጸ ነው። ለህወሓት እንቅስቃሴ መስፋፋት አስተዋጽኦ ያደረጉ አስቀድሞ ሰርጎ ገቦች ብቻ ሳይሆን በአካባቢው ይኖሩ የነበሩ የትግራይ ተወላጆች በተለያየ እንቅስቃሴ ውስጥ ተሳትፎ ያደረጉ መለየታቸውን፣ አንዳንዶችም ራሳቸው ተደናግጠው ገብቶ ከነበረው ጦር ጋር አብረው መሸሻቸው ታውቋል። ትላንት በደቡብ ጎንደር ከህወሓት ጋር የወገኑ በተለያየ ኃላፊነት ደረጃ ላይ ባሉ ህብረተሰቡ የራሱን እርምጃ የወሰደ ሲሆን ህወሓት በየደረሰባቸው ቦታዎች ላይ ለእኔ የሚላቸው አዳዲስ ሹመት እየሰጠ ህዝቡንም በሹመትና በአሳልፉ ለመደለል ያደረጋቸው ሙከራዎች እንዳልተሳኩለት እየተገለጸ ነው። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። ቻይና የኢትዮጵያን ቡና በገፍ ከሚገዙ ቁጥር 10 የዓለማችን አገራት ውስጥም ተካተተችም። ለኢትዮጵያም የተለያዩ የረጅምና የአጭር ጊዜያት ብድሮችን በመስጠትም ከፍተኛ ግንኙነትም በመፍጠር ላይ የምትገኘው ቻይና የኢትዮጵያ የቡና ምርትን በብዛት ወደ አገራቸው ከሚያስገቡት 10 የዓለማችን ዋነኛ የቡና ሸማቾች አገር ውስጥ መካተቷን ሺንኳ የተባለው የአገሪቱ የዜና አገልግሎትም ዘገበ። በተጠናቀቀው የኢትዮጵያ የ2013 ዓ.ም የበጀት ዓመት ውስጥ የኢትዮጵያ ቡናና ሻይ ባለስልጣን ተቋም ወደ 21339 ቶን ቡና ለውጪ አገር ገበያ ለማቅረብ አቅዶ ወደ 31145 ቶን በመላክ በአጠቃላይ ወደ 115.46 ሚሊዮን የአሜሪካን ዶላር ማግኘቱን ተቋሙ የገለጸ ሲሆን ከዚህ የውጪ ገበያም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸርም የ11889 ቶን ጭማሪና የ51.22 ሚሊዮን የአሜሪካን ዶላር ተጨማሪ ገቢ መገኘቱን ባለስልጣኑ መስሪያ ቤቱ አስታውቋል። የኢትዮጵያን ቡና ወደ አገራቸው በስፋት በማስገባትም ጀርመን ቀዳሚውን ስፍራ የያዘች ሲሆን አሜሪካም፣ ቤልጅየም፣ ሳውዲ አረቢያም፣ ቻይናም፣ ጃፓን፣ ደቡብ ኮሪያም፣ ጣሊያን፣ ፈረንሳይና አውስትራሊያ ዋነኛ የኢትዮጵያ አስርት ቡና ሸማች አገር ሆነዋልም ተብሏል። በጥራቱና በጣዕሙ በዓለም ላይ የታወቀው ኮፊ አረቢካን የተባለው የቡና ዝርያ መገኛ አገር የሆነችው ኢትዮጵያን ለውጭ ገበያም የምትልከው ቡና ከመጠጥነቱም ባሻገር እንደ ቸኮሌት ለመሳሰሉት ምግቦችም መካከል እንደ ማካለሻም እንደሚውልም ታውቋል። ቻይናም ከኢትዮጵያ ጋር የጠበቀ ግንኙነት ካላቸው አገራት መካከል አንዷ ስትሆን ወደ 50 የሚጠጉ በብዙ ቢሊዮን ዶላር የሚንቀሳቀሱ የተለያዩ የኢትዮጵያ ፕሮጀክቶችን ቻይና የደጎመች ሲሆን ከነዚህ መካከል ወደ 1.7 ቢሊዮን ዶላር የሚፈጅ የስኳር ማምረቻ ፋብሪካ፣ ወደ 2.3 ቢሊዮን ዶላር የሚያወጣ የኤሌክትሪክ ውሃ ማመንጫም ፕሮጀክቶችን በመርዳት ረገድ የቻይና እጆች እንዳሉበትም ታውቋል። የእነ እስክንድርን የፍርድ ቤት ችሎት ሲከታተል የነበረው ጋዜጠኛ ጌጥዬ ያለውን ፍርድ ቤቱ ጥፋተኛ ሲል እንዲታሰር አዘዘ። ከዓመት በላይ በቀጠሮ ሲጉላላ የነበረውን የእነ እስክንድር ጉዳይ ለቀጣዩ ዓመት ተዛወረ። የባልደራስ እውነተኛ ዲሞክራሲ ፓርቲ አመራሮች በሆኑት እነ እስክንድር ነጋ የክስ መዝገብ የፌዴራሉ ከፍተኛ ፍርድ ቤት የጸረ ሽብርና ህገ መንግስት ጉዳዮች ወንጀል ችሎት ከችሎት ዘገባ ጋር በተያያዘ የእነ እስክንድር ጉዳይ ከሚከታተሉት ጠበቆች አንዱ ጠበቃ ቤተ ማርያም አለማየሁና ጋዜጠኛ ጌጥዬ ያለው እንዲሁም አሃዱ ራዲዮ የተሳሳተ ዘገባና ጽሁፍ አቅርበዋል በሚል ዛሬ ችሎት ተላልፋቸዋል በማለት ከፍተኛው ፍርድ ቤት በፖሊስ በላከው መጥሪያ መሰረት ተጠርጣሪዎቹ ዛሬ ፍርድ ቤት የቀረቡ ሲሆን ጠበቃውን በነጻ ያሰናበተው ፍርድ ቤት ጋዜጠኛውን ጥፋተኛ በማለት ታስሮ አድሮ በነገው ዕለት የፍርድ ውሳኔ ይሰጣለሁ ብሏል። ፍርድ ቤቱ የክስ ዝርዝር በችሎት ላይ እንደገለጸው አንደኛ ተጠርጣሪ ጋዜጠኛ ጌጥዬ ያለው መንግስት በእነ እስክንድር ነጋ ላይ መሰረተው ሀሰተኛ ክስ በአስቸኳይ ይቋረጥ በሚል የፍርድ ቤት የዳሰሳ ጽሁፉ ውስጥ የተሳሳተ መረጃ ተላልፏል ያለ ሲሆን፣ ሁለተኛና ሶስተኛ ተከሳሽ ጠበቃ ቤተ ማርያም አለማየሁ በእነ እስክንድር የክስ መዝገብ ከአህዱ ራዲዮ ጋር ባደረጉት ቃለ መጠይቅ ወቅት የሰጡት አስተያየት ጋር ተያይዞ ችሎቱ የፖለቲካ ችሎት ነው የሚል አንደምታ ያለው ቃለ መጠይቅ አድርጓችኋል ያለ ሲሆን የችሎቱ ገለልተኝነት ጥያቄ ውስጥ የሚያስገባ ዘገባ ተሰርቷል በማለት ፍርድ ቤቱ የክስ ዝርዝር ችሎቱም አብራርቷል። የእነ እስክንድር ነጋን የፍርድ ቤት ችሎት በመከታተል የሚዘግበው ጋዜጠኛ ጌጥዬ ያለው የዳሰሳ ጽሁፉ እንደጻፈ በችሎት ሂደት የታዘበውን መዝገቡና ለዘገባው የተለያዩ የመረጃ ምንጮች እንደተጠቀመ እንዲሁም የመረጃ ምንጮችን ከሙያ አንጻር ለመግለጽ እንደማይገደድ ለፍርድ ቤቱ ምላሽ የሰጠ ሲሆን የእነ እስክንድር ጠበቃ የሆነው ቤተ ማርያም አለማየሁ በበኩሉ በእነ እስክንድር ጉዳይ ከአሃዱ ሬዲዮ ጋር ቃለመጠይቅ ማድረጉን ጠቅሶ የሰጠው አስተያየት ሙሉ ቃል በአሃዱ የቀረበ ባይሆንም አቶ ዛዲግ አብርሃ ለቢቢሲ በሰጡት ቃለመጠይቅ የፖለቲካ እስረኛ የለም ማለታቸውን አስመልክቶ ከሳቸው ተቃራኒ ሀሳብ ገልጭ ያለው ይህ ደግሞ ከችሎትና ከዳኞች ጋር በተያያዘ በተለይ ከዚህ ችሎት ጋር በቀጥታ የተገናኘ አስተያየት አልሰጠውም በማለት ለፍርድ ቤቱ አብራርተዋል። አሃዱ ራዲዮ በተወካይ በጠበቃቸው አማካኝነት በሰጠው ምላሽ ከጠበቃ ቤተ ማርያም አለማየሁ ጋር ቃለመጠይቅ መደረጉ ሆኖም በኤዲቶሪያል ሙሉ ዘገባው አለመታየቱን ለችሎት አስረድተዋል። ፍርድ ቤቱ የተከሳሾችን ምላሽ ከሰማ በኋላ አንደኛ ተከሳሽ ጋዜጠኛ ጌጥዬ ያለውን ጥፋተኛ በማለት ውሳኔ የሰጠ ሲሆን ዛሬ ታስሮ በነገው ዕለት የቅጣት ማቅለያ ይዞ እንዲቀርብ ትዕዛዝ በመስጠት ለነገ ነሐሴ 14 2014
አራት አመት ወለ ተለዋጭ ቀጠሮ ሰጥቷል። ጠበቃ ቤተ ማርያም አለማየው ችሎቱ በነጻ ያሰናበተው ሲሆን አሃዱ ራዲዮን ችሎት በቢሮ እንደሚያናግራቸው መግለጽ የክስ መዝገቡን አቆይቶታል። የፌደራል ከፍተኛ ፍርድ ቤት ሰበር ሰሚ ችሎት በነስክንድር ነጋ መዝገብ ላይ አቃቤ ህግ በግልጽ ምስክሮቹ እንዲያሰማ የመጨረሻውን ውሳኔ ሰጠ ሲሆን የምስክሮች አሰማም ሂደት የፌደራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ችሎት የሰጠው ውሳኔ ተፈጻሚ እንዲሆን በሰጠው ትእዛዝ መሰረት ምስክሮችን ለመስማት ለቀጣዩ አመት ጥቅምት 4 5 8 9 እና 10 አቃቤ ህግ ምስክሮቹን ይዞ እንዲያቀርብ ሲል ተለዋጭ ቀጠሮ ሰጥቷል። መንግስት አለኝ የሚለው መረጃ በይፋ በአቃቤ ህግ አማካኝነት ለፍርድ ቤት ሳይቀርብ በቀጠሮ ብቻ እስክንድር ነጋ ከአመት በላይ ሲጉላሉ መቆየታቸው ይታወሳል። እስክንድር ለችሎት የፖለቲካ እስረኞች ሲሉ መግለጻቸው ይታወሳል። ይህ ሬዲዮ ክታይ መረጃ ምንጭ ነው። በእስራኤል ሀገር የሚኖሩ ትውልደ ኢትዮጵያን እህቶች የተለያዩ የዘር ተኮር ጥቃቶች እየተፈጸሙባቸው እንደሆነ ተገለጠ። ሃርቴስ የተባለው የአገሪቱ ጋዜጣ በዛሬው ለንባብ እንዳበቃው በእስራኤል የሚገኙ በርካታ ቤተ እስራኤላውያን እህቶች በስራ ገበታቸው የተለያዩ ዘር ተኮርና ከእውነተኝነት የራቁ መድሎችም በእስራኤላውያን ቀጣሪዎቻቸው እንደሚደርሱባቸው ዘግቧል። አንዲት በጥርስ ሕክምናና ጤና አጠባበቅ ዙሪያ የምትሰራ ባለሙያም ደንበኞቿ ከሆኑ ትውልደ ኢትዮጵያኖች ባገኘችው መረጃ ትውልደ ኢትዮጵያን ሴት ሰራተኞችም ከሌሎች ተመሳሳይ ሰራተኞችም ዝቅተኛ ደሞዝ እንደሚከፈላቸው፣ የስራ እድገትም እንደማይሰጣቸው፣ ሌላው ቀርቶ ለመቀጠር እንኳን እድል እንደማያገኙ አማረው መናገራቸውን አድቫ ማዕከል የተባለ የጥናት ተቋም በኩል ባቀረበችው አስተያየት ላይ ተካቷል። እንደ ጥናቱም ከሆነ ትውልደ ኢትዮጵያኖቹ ሴቶችም ወደ ትምህርት ቤትም እንዲገቡም አይበረታቱም፣ ለስራ ገበያም ያላቸው ተፈላጊነት በጣም አነስተኛ መሆኑም ጥናቱ ይገልጻል። እንደ ፈረንጆቹ አቆጣጠር በ2018 በወጣው ጥናት የትውልደ ኢትዮጵያን ሴቶች ወርሃዊ ደሞዛቸው በአማካኝ 5619 ሻክል ወይም 1736 የአሜሪካን ዶላር ሲሆን የእስራኤል ተወላጆች ግን ወደ 8546 ሻክል ይከፈላቸው እንደነበረም ዘገባው አውስቷል። በእስራኤል ውስጥም ለሁሉም ወገኖች እኩል የስራ እድል የሚያመቻቸው ኮሚሽን በሰጠው ምላሽም ትልቁ ችግር የእስራኤልን ቀጣሪዎቻቸው በትውልደ ኢትዮጵያኖች እህቶችም የስራ ችሎታ ላይ አመኔታቸው በጣም ያነሰ በመሆኑ ነው ብሏል። በመፍትሄ ሀሳብነት ደረጃም ትውልደ ኢትዮጵያኖች እህቶችም በሳይንስ በሂሳብና መሰል ትምህርቶች ላይ የዳበረ እውቀትም እንዲኖራቸው የተለያዩ ማጠናከሪያ ስልጠናዎችም እንዲወስዱም ሲል ሀሳብ ምክሩን አቅርቧል። ትውልደ ኢትዮጵያዊቷና የመጀመሪያዊቷም የእስራኤል የውህደት ሚኒስትር የሆኑት ወይዘሮ ፔኒናም ታማኖ እሸቴም በእስራኤል ውስጥ የሚገኙ ትውልደ ኢትዮጵያኖችም በሁሉም ረገድ ተመጣጣኝ የስራ የቤትና ተመሳሳይ ጉዳዮች ላይ ዋስትና እንዲኖራቸው እንደሚታገሉም ከዚህ ቀደም መዘገባችን ይታወሳል። መንግስት በአዲስ አበባና በአፋር ከአሸባሪዎቹ ህወሓትና ሸኔ ጋር ግንኙነት በመፍጠር ኢኮኖሚያዊ አሻጥር የፈጠሩና ገንዘብ ያስተላለፉ 57 ሰዎችን በቁጥጥር ስር ማድረጉን ገለጸ። የአገሪቱ የደህንነትና ጸጥታ የጋራ ግብረ ኃይል ዛሬ ይፋ ባደረገው መግለጫ ለአሸባሪዎቹ ህወሓትና ሸኔ ቡድኖች በተለያዩ ህገወጥ መንገዶች ገንዘብ ሲያስተላልፉና ኢኮኖሚያዊ አሻጥር ሲፈጽሙ ነበሩ የተባሉ 57 ሰዎችን በአዲስ አበባና በአፋር በቁጥጥር ስር ማድረጉን ገልጿል። ለሁለቱ በሽብር የተፈረጁ ድርጅቶች በህገወጥ መንገድ ገንዘብ ሲያስተላልፉ ኢኮኖሚያዊ አሻጥር ለመፍጠር ሲሞክሩ የነበሩ ተጠርጣሪዎች መሆናቸውን የገለጸው ይኸው መግለጫ በተለያየ ህገወጥ መንገድ ገንዘብ ሲያሰባስቡና ሲያስተላልፉ የነበሩ እንዲሁም ኢኮኖሚያዊ አሻጥር በመፈጸም ህብረተሰቡን ለአመፅ ለማነ ሳሳት ሙከራ ሲያደርጉ የነበሩ ናቸው ያላቸውን በአዲስ አበባ 51 ግለሰቦች በቁጥጥር ስር ሲውሉ ከእነዚሁ ጋር ግንኙነት አላቸው የተባሉ በአፋር ክልል 6 ግለሰቦችን በቁጥጥር ስር መዋላቸውን ገልጿል። የደህንነትና ጸጥታ ግብረ ኃይል መግለጫ አያይዞም አዲስ አበባ ውስጥ በተለያዩ ክፍለ ከተማዎች ተሰማርተው ከአሸባሪዎቹ ህወሓትና ሸኔ ቡድን ጋር ሚስጥራዊ ግንኙነት በመፍጠር በህገ ወጥ መንገድ ገንዘብ ሲያሰባስቡና ሲያስተላልፉ እንደነበሩ ጠቅሶ በቁጥጥር ስር ከዋሉት ውስጥ አንዳንድ ተጠርጣሪዎች በህገ ወጥ የንግድ እንቅስቃሴ በመሰማራት ለሽብርተኛ ህወሓት ቡድን መረጃዎችን በመሰብሰብ በሚስጥር ለመስጠት ጥረት ሲያደርጉ እንደነበሩም ይገልጻል። የፋይናንስ ምንጭና ሎጂስቲክ ድጋፎችን ለማድረግ በህቡ ሲንቀሳቀሱ በተደረገው ክትትል መታወቁን ይኸው መግለጫ አመልክቷል። ከተጠርጣሪዎቹ መካከል ፍቃዱ ረዳ የተባለው ግለሰብ በአዲስ አበባና በመቀሌ ቅርንጫፍ ባለው መንግስት ያልሆነ ድርጅት ውስጥ የተሰጠውን ኃላፊነት በሽፋነት በመጠቀም ለአሸባሪ ህወሓት ቡድን የፋይናንስ ድጋፍ ለማድረግ ሲንቀሳቀስ በቁጥጥር ስር መዋሉን ገልጿል። ምረሳ ግብረስላሴ፣ ኑር አበባው ካሳዬ፣ አማን አህመድ፣ ሀብቶም ደሳለኝ፣ አብዲሳ ጫላ የተባሉትና ሌሎችም ከሽብር ቡድኑ ጋር በፈጠሩት ሚስጥራዊ ትስስር ተጠርጥረው ከተያዙት ውስጥ አብዛኛዎቹ የተለያዩ ስልቶችን በመጠቀም የአሸባሪውን የህወሓት ቡድን አባላትን ሀብቶች ስለማሸሽ፣ መንግስታዊ ባልሆኑ ድርጅቶች ሽፋን የፋይናንስ ድጋፍ ለማድረግ እንዲሁም ገንዘብና ቁሳቁስ በማሰባሰብ ለመላክ ጥረት ሲያደርጉ እንደነበር መረጃዎች ይጠቅሳሉ ብለዋል። ተጠርጣሪዎቹ ገንዘብና ወታደራዊ አልባሳትን ከአዲስ አበባ ከተማ በማሰባሰብ በአፋር ክልል ለቡድኑ ለማድረስ ሲሞክሩና ከዛም ተልኮ በመቀበል አዲስ አበባ መጥተው ከሸኔ ቡድን አባላት ጋር ግንኙነት ፈጥረው የሽብር ተግባር ለመፈጸም በተለያዩ ግለሰቦች ቤት ምክክር ሲያደርጉ እንደነበርም ይጠቅሳል። በአዲስ አበባ የተለያዩ የምግብ ሸቀጣቀሸቀጦችና የግንባታ እቃዎችን በመጋዘን በማከማቸት እጥረት እንዲፈጠርና የኑሮ ውድነት
እንዲባባስ በማድረግ እንዲሁም ዜጎች ግብር እንዳይከፍሉ በህቡ ቅስቀሳ ላይ በመሰማራት ህብረተሰቡ ለአመጽ እንዲነሳሳ ጥረት ሲያደርጉም ነበር ይላል። ከሽብር ቡድኑ ጋር ግንኙነት ያላቸው እነዚህ ኃይሎች በውጪ ጸረ ኢትዮጵያ ኃይሎችም ጭምር የሚደገፉ መሆናቸውን የገለጸው ይኸው መግለጫ ግለሰቦቹ የተለያዩ ሽፋኖችን በመጠቀም ለመንቀሳቀስ ቢሞክሩም ሴራዎቹን በማክሸፉ ሂደት የደህንነትና ጸጥታ አካላት ተጠርጣሪዎቹ በቁጥጥር ስር እንዲውሉ ሲያደርጉ ህብረተሰቡ ጥቆማ መስጠት እገዛ ማድረጉንም ገልጿል። የአገር ሉዓላዊነትና አንድነትን አስጠብቆ ለመዝለቅ በሽብርተኛ ህወሓትና ሸኔ ቡድን ላይ በጀሌዎቻቸው የሚቃጣውን ጥቃትና ወረራ እንዲሁም በውጪ ጸረ ሰላም ኃይሎች የሚቀነባበረውን ሴራ ለማክሸፍ በደህንነትና ጸጥታ የጋራ ግብረ ኃይል እየተወሰደ ያለው የተቀናጀ ተከታታይ እርምጃ ተጠናክሮ ይቀጥላል ሲል ይገልጻል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በኢትዮጵያ ትግራይ ክልል ካለፈው 9 ወር ጀምሮ ከተቀሰቀሰው ወታደራዊና የሰብአዊ ቀውስ ጋር በተያያዘ ለአቅመ አዳምና ለአቅመ ሔዋን ያልደረሱ ጨቅላ ህፃናቶች ለጦርነቱ እንዳይማገዱ ተጽዕኖ ፈጣሪ የሆኑ የሃይማኖት አባቶች፣ የአገር ሽማግሌዎችና ታዋቂ ግለሰቦች የበኩላቸውን ወገናዊና ሰብአዊ ጥረት እንዲያደርጉ ተጠየቀ። ሰሞኑን ህወሓት ጦርነቱን ከትግራይ ባሻገር ወደ አፋርና ወደ አማራ ክልሎች ባስፋፋበት የትንኮሳ አውዱ ላይ ህወሓት የላካቸው በርካታ ጨቅላ ህፃናቶች በጦርነቱ ላይ መርገፋቸውን የተመለከቱ አገር ወዳድ ኢትዮጵያኖችም ለዝግጅት ክፍላችን ሰሞኑን በስልክና በማህበራዊ ትስስር ገጾቻችን አማካኝነት ባደረሱት ጥቆማ እነዚህ የትግራይ ህፃናቶች እንደ ማንኛውም ኢትዮጵያዊ ህፃናት በሰላም በጤና እንዲያድጉ ይደረግ ዘንድ በትግራይ ህዝብ ዘንድ ተደራሽነት ተሰሚነት ያላቸው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትርያርክ የሆኑት አቡነ ማትያስን ጨምሮ ሌሎችም የሃይማኖት አባቶችና ተጽዕኖ ፈጣሪ ሰዎች በግላቸውም ሆነ በጋራ በመሆን የጨቅላ ህፃናቶቹ እልቂት እንዲቆም በህወሓት ላይ ግፊት ሊያደርጉ የትግራይ ወላጆችንም ጨቅላ ልጆቻቸው ለጦርነት እንዳይገብሩም ሊገስጹም ሊመክሩ ሊማጸኑ ይገባልም ብለዋል። እንደነዚህ አስተያየት ሰጪዎች ምልከታም በቅርቡ በአፋር ግንባር ህወሓት ኮሪደር ለማስከፈት በማለት በጅምላ ከላካቸው ጨቅላ ህፃናቶች ውስጥ አብዛኞቹ የመልሶ ማጥቃት ጦርነቱን መቋቋም ስላልቻሉ በዚያው መቅረታቸው፣ አስክሬናቸውም ለዱር አራዊት መጫወቻ መሆኑን በማህበራዊ ሚዲያዎችና በመገናኛ ብዙሃናት አማካኝነት የተመለከቱት አስተያየት ሰጪዎቹ እንደነርሱ ሁሉም ለአሳዛኙ ዜና እንግዳ የማይሆኑት የሃይማኖት አባቶችና ተጽዕኖ ፈጣሪዎችም በጨቅላ ህፃናቶችና በሴቶችም አማካኝነትም ጦርነቱን ወደ አዲስ አበባ 4 ኪሎ አዘልቀዋለሁ የሚለው ህወሓትን እና ደጋፊዎቹን ወደ ልቦናቸው እንዲመለሱ ሃይማኖታዊ፣ ሰብአዊና ዜጋዊ ኃላፊነታቸውን እንዲወጡ የበኩላቸውን ጥረት እንዲያደርጉ ሲሉም ተማጽነዋል። ከዚሁ የማውገዝ ተግባር ጋር በተያያዘም ህወሓት ጨቅላ ህፃናቶችን ለእሳት ማብረጃም ሲያሰማራም በመረጃና በማስረጃ መረጋገጡን የሚያውቁ በርካታ ዓለም አቀፍ ሚዲያዎች፣ የሰብአዊ መብት ተሟጋቾች፣ የሃይማኖት አባቶችም አክቲቪስቶችም እኩይ ድርጊቱን ከማውገዝ በተቃራኒው የማዕከላዊ መንግስቱም ህጻናቶችን ጨምሮ የትግራይ ተወላጆችን በጅምላ በማሰር ላይ ይገኛል የሚል ስሜት ኮርኳሪ ዜናዎችን በተለያዩ ጊዜያት ማሰራጨታቸው የኢትዮጵያን አንድነትን ለመሸርሸር ከማድረጋቸው ዘመቻም ከመርዳት ውጪም ህወሓት ቆም ያለው ለሚለውም ለትግራይ ህዝብም ጭምር እንደማይጠቅመው ቅሬታ አዘል አስተያየታቸውንም ሰጥተዋል። በተወካዮች ምክር ቤት ከኦነግ ሸኔ ጋር በአሸባሪነት የተፈረጀው ህወሓትም ቃል አቀባይ የሆኑት አቶ ጌታቸው ረዳም ሰሞኑን ከቢቢሲ ቴሌቪዥን ጋር በሳተላይት ስልክ ባደረጉት ቃለ ምልልስም ዓለም አቀፍም ተቀባይነት የሌለውን ጨቅላ ህፃናቶችን ለምን ለጦርነትም ታሰልፋላችሁ ለሚለው ጥያቄ አቶ ጌታቸው በሰጡት ምላሽ እኛ ሰዎችን በግዴታ አናሰልፍም፣ እነዚህ ወጣቶችም ቤተሰቦቻቸው በኤርትራና በአብይ ሰራዊትም እንደዚሁም በአማራ ታጣቂዎችም ተነግሮ የማያልቅ በደል የደረሰባቸው ናቸው በማለትም አቶ ጌታቸው የህፃናቶቹን ለጦርነት መማገድ ፍትሐዊ መሆኑን መግለጻቸው መዘገባችን አይዘነጋም። ዛሬም የኦሮሚያ ክልል ከአካባቢው ሲለቅ የኦነግ ሸኔ በእግሩ ተተክቶ የአማራ ብሔር ተወላጆችን እየገደለ መሆኑ ተገለጸ። ክልሉ ባለስልጣናት ምላሽ መስጠት አልፈለጉም። በኦሮሚያ ክልል ምስራቅ ወለጋ ኪራሙ ወረዳ ስኔ ዶሮ፣ ኩቲና ሀሮ በተባሉ ቀበሌዎች በትላንትና ሁለት ብቻ የኦሮሚያ ክልል ከለቀቀ ከሶስት ቀን በኋላ አካባቢውን የተቆጣጠረው የኦነግ ሸኔ አባላት ከ60 በላይ የአማራ ብሔር ተወላጆችን መግደላቸውን የአካባቢው ነዋሪዎች መናገራቸው ተገለጸ። በቅርቡ በአማራ ክልል ራያ ግንባር የተፈጸመውን ድርጊት ማጋለጡን ተከትሎ ከኢሳት የተባረረው ጋዜጠኛ ጎበዜ ሲሳይ ዛሬ እንደገለጸው በምስራቅ ወለጋ ኪራሙ ወረዳ በሶስቱ ቀበሌዎች ከተገደሉት ከ60 ሰዎች በተጨማሪ መኖሪያ ቤቶችም በእሳት ተያይዘው መውደማቸውን ገልጿል። በሺ የሚቆጠሩ ነዋሪዎች ጥቃቱን ሸሽተው ሀሮ በምትባል የገጠር ከተማ ተጠልለው እንደሚገኙ መግለጻቸውን የጠቀሰው ጋዜጠኛው ከአራት ቀን በፊት ስኔ ዶሮ በተባለች ከተማ ሰፍሮ የነበረው የኦሮሚያ ክልል ልዩ ኃይል ከአካባቢው መነሳቱን ተከትሎ የኦነግ ሸኔ ታጣቂዎች ወደ አካባቢዎቹ መግባታቸውን ነዋሪዎቹ መግለጻቸውን አመልክቷል። ከጉዳዩ ጋር በተያያዘ ምላሽ እንዲሰጡት የኦሮሚያ ክልል መንግስት ባለስልጣናትን ደውሎ ለማነጋገር ሙከራ ቢያደርግም ለጥያቄው ምላሽ ማስጣቱንም ዘግቧል። ይህ በእንዲህ እንዳለ ከዚህ ቀደም
በተለያዩ ግዚያት የመከላከያ ሰራዊት የኦሮሚያ ልዩ ኃይል ከያካባቢዎቹ የለቀቀ ኦነክሽኔ በሚል የሚንቀሳቀሰው ታጣቂ ቡድን በተለያዩ የምስራቅ ወለጋና ምዕራብ ወለጋ አካባቢዎች ላይ በንጹሃን ላይ ተደጋጋሚ ጭፍጨፋ ሲፈጽም መቆየቱ ይታወሳል። መንግስት የዜጎችን ደህንነትና ሰላም ማስከበር ያለበት ቢሆንም የኦሮሚያ ክልል በአሁን ወቅት የክልሉን ጸጥታ ማስከበር ከዚህ ቀደም በተደጋጋሚ የሚፈጸሙ ግድያዎች የኦሮሚያ ክልል ባለስልጣናት በሚፈጽሙት አሻጥር የአማራ ብሔር ተወላጆችን ለማፈናቀልና ለመግደል በማሰብ የኦሮሚያ ክልል ልዩ ኃይል ጥሪ ሲቀርብለት ምላሽ ባለመስጠት አካባቢዎችን ለቆ በመውጣት በንጹሃን ላይ ጥቃትና ጭፍጨፋ ሲፈጸም መቆየቱም ይታወሳል። በምስራቅ ወለጋ ኪራሙ ወረዳ በሶስቱ ቀበሌዎች ከ60 በላይ የአማራ ብሔር ተወላጆች መገደላቸውን አስመልክቶ እስካሁን የፌዴራል መንግስትም ሆነ የአማራ ክልል የሰጠው ምላሽ የለም። ይህ በእንዲህ እንዳለ ኦነግ ሽኔና ህወሓት በቅርቡ በጋራ ለመታገል መወሰናቸው ይታወሳል። የሁለቱ በሽብር የተፈረጁ ቡድኖች ዋና የጥቃት ኢላማ የአማራ ብሔር ተወላጆችና ኢትዮጵያን እንደ ሀገር ማፍረስ በመሆኑ መንግስት ተገቢውን ምላሽ ሊሰጥ ለዜጎችም ጥበቃ ሊያደርግ ይገባል የሚል አስተያየት ሲሰጥ መቆየቱም ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በናዳ ተዘግቶ ለቀናት ተቋርጦ የነበረው የአባይ ሸለቆ ፍልቅልቅ መንገድ ዛሬ ማምሻውን ተከፈተ፣ አገልግሎት ጀምሯል። የአዲስ አበባ ጎጃም መንገድ የትራንስፖርት እንቅስቃሴ እንዲስተጓጉል ያደረገውን በከባድ የቋጥኝ ድንጋይ መንሸራተት ምክንያት ተዘግቶ የቆየው መንገድ በከፊል ተጠግኖ ከዛሬ ምሽት ጀምሮ ለትራንስፖርት ክፍት መሆኑን የኢትዮጵያ መንገዶች ባለስልጣን አስታውቋል። ለቀናት ተዘግቶ የቆየው መንገድ ማምሻውን በከፊል መከፈቱን ናዳውን ለማስወገድ ለቀናት ሲሰራ የቆየው የኢትዮጵያ መንገዶች ባለስልጣን ከአዲስ አበባ ወደ ጎጃም የሚወስደው መንገድ አባይ በረሃ በመባል በሚታወቀው አካባቢ ልዩ ስሙ ፍልቅልቅ በሚባለው ስፍራ ላይ ያጋጠመው ከባድ የድንጋይ መንሸራተት ናዳ ክፍት ለማድረግ ከፍተኛ ርብርብ ሲያደርግ መቆየቱንም ጠቅሷል። ችግሩን ለመፍታት አስቸኳይ ጥገና የሚያደርግ ግብረ ኃይል በርካታ ማሽነሪና የሰው ኃይል በስፍራው ከሚገኘው አስቸኳይ ጥገና ቡድን ጋር በጋራ በመስራት በተደረገው ጥረት መንገዱን የዘጋውን ቋጥኝ ድንጋይ በድማሚትና በማሽነሪዎች በመታገዝ የመንገዱን ዋና ክፍል በከፊል ነጻ ለማድረግ መቻሉንም ገልጿል። የመንገዱ በከፊል መከፈትን ጀምሮ ከዛሬ ምሽት ጀምሮ ከግራና ቀኝ በየተራ ተሽከርካሪዎች ማስተላለፍ የተጀመረ ሲሆን የመንገዱ ቀሪ ክፍል ከዘጋው ቋጥኝ ድንጋይ ነጻ ለማድረግና መስመሩን ወደ ነበረበት ለመመለስ ሲባል የትራንስፖርት ፍሰቱ ለሰዓታት በመዝጋትና በመክፈት ቀሪ ስራዎች እንደሚከናወኑ የኢትዮጵያ መንገዶች ባለስልጣን ጨምሮ ለመገናኛ ብዙሃን ገልጿል። በአካባቢው በአባይ በረሃ መንገድ ላይ ለቀናት የቆሙ በርካታ ተሽከርካሪዎች በመኖራቸው የትራፊክ ፍሰቱ እስኪቃለል በሁለቱም አቅጣጫ ከሚገኙ ከተሞች ጉዞ ያልጀመሩ አሽከርካሪዎች እስከ ነገ ድረስ ባይንቀሳቀሱ እንደሚመከር ባለስልጣኑ ጨምሮ ገልጿል። የአባይ በረሃ አካባቢ የሚንሸራተት ጠመዝማዛና ናዳ የሚበዛበት በመሆኑ በዚሁ ስፍራ ከወትሮ የተለየ ግዙፍ ናዳ መከሰቱ ስራውን እጅግ ከባድ እንዳደረገው የኢትዮጵያ መንገዶች ባለስልጣን አስታውቋል። በቀጣይ ቀናት ጥረቱን በመቀጠል የትራንስፖርት ፍሰቱ ሙሉ ለሙሉ ወደ ነበረበት እንዲመለስ እንደሚሰራ ባለስልጣን መስሪያ ቤቱ ገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ ኦፊሻል የዩቱብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።